የታዊት የመወረገ መዝሙር ወንድሞች በኅብረት ቢከመቱ እነሆ መልካም ነው እነሆም ያማረ ነው። ክረስ እስከቴን እንደሚፈስሰ እስከ አሮንቲን ብልብሱ ምትርቢያ እንደሚወርደ ሽቱ ነው። በጽዮን ተራሮች እንደሚወርደ እንደ አርሞኖን ሲል ነው። በዚያ የእግዚአብሔር የረክቱን ህይወትንማ እስከ ዘላለም አዘዞ አለና አሜን። የመወረገ መዝሙር አነሆ እግዚአብሔርን ባርኩ። በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤተ መቅደስ ወስተ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ። ሰማይንና ምድርን የሠራ እግዚአብሔር ከጽዮን ይባርክህ። አሜን። Thank you.